አሁን ያነበብነው ቃል እንደዚህ ይላል፣ እግዚአብሔር ግን ምህረትን ሊያደርግላችሁ ይታገሳል፣ ርህራሄንም ሊያሳያችሁ ይነሳል ይላል። ክብር ለኢየሱስ ይሁን። ቅዱሳን፣ እግዚአብሔር አምላካችን የሚራራ አምላክ ነው። እግዚአብሔር የሚያዝን አምላክ ነው። ጌታ ስሙ የተባረከ ይሁን። የሚራራ አምላክ ነው። ችግራችን የሚገባው፣ ህመማችን የሚገባው፣ ያለንበት አጣብቂኝ የሚገባው አምላክ ነው። ስሙ ብሩክ ይሁን። ለዚህ ነው መዝሙረኛው በመዝሙር 103 ላይ አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል ይላል። ክብር ለኢየሱስ ይሁን። አባት ለልጆቹ እንደሚራራ እግዚአብሔር እንዲሁ ለሚፈሩት ምን ይላል? ይራራል ይላል። ክብር ለኢየሱስ ይሁን። እግዚአብሔር የሚራራ የሚያዝን አምላክ ነው። የሚምር አምላክ ነው። ክብር ለኢየሱስ ይሁን። ያዕቆብ ምን ይላል? ይሄንኑ ሲያጠናክርልን ያዕቆብ ምዕራፍ 5 ቁጥር 11 ላይ ጌታ እጅግ የሚምር የሚራራም ነውና ይላል። ክብር ለኢየሱስ ይሁን። ጌታ እጅግ የሚምር የሚራራም ነውና። ክብር ለኢየሱስ ይሁን። ይሁላችሁ ቅዱሳን፣ ፍቅር የእግዚአብሔር መገለጫ ባህሪ እንደሆነ ሁሉ እግዚአብሔር ፍቅር ነው እንደምንል ሁሉ ቅድስና የእግዚአብሔር የመገለጫው ባህሪው እንደሆነ ሁሉ ርህራሄ የእግዚአብሔር የመገለጫ ባህሪው ነው። እግዚአብሔር የሚራራ አምላክ ነው። ስሙ የተባረከ ይሁን። ርህራሄ የእግዚአብሔር ባህሪው ነው። ስሙ ብሩክ ይሁን። ለዚህ ነው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ የርህራሄ አባት የመጽናናትም ሁሉ አምላክ ይለዋል። እግዚአብሔር የርህራሄ አባት ነው። ስሙ ብሩክ ይሁን። እግዚአብሔር ይራራል። ቅዱሳን፣ ያለንበትን ነገር እግዚአብሔር ያውቃል። ያለንበትን ችግር እግዚአብሔር ይሰማዋል። ክብር ለኢየሱስ ይሁን። የተቀጠቀጠን ሸንበቆ የማይሰብር የሚጠፍን የሚጤስን ጧፍ የማያጠፋ እግዚአብሔር ፈጥኖ የሚያጠፋን አምላክ አይደለም። ፈጥኖ የሚፈርድብን አምላክ አይደለም። አባት ለልጁ እንደሚራራ እግዚአብሔር ለእኛ ምን ይላል? ይራራል። ክብር ለኢየሱስ ይሁን። ወደ ተነሳሁበት ወደ ኢሳያስ መልእክት ልመለስና ኢሳያስ ምዕራፍ 30 ቁጥር 18 ላይ እንዳልኳችሁ እግዚአብሔር ግን ነው የሚለው። እግዚአብሔር ግን ምህረትን ሊያደርግላችሁ ሊታገስ ርህራሄንም ሊያሳያችሁ ይነሳል ይላል። አሁን የእግዚአብሔርን የርህራሄውን መጠን ለማወቅ በዚህ የመጽሐፍ ክፍል ላይ ምን ማወቅ ማድረግ አለብን? እግዚአብሔር የራራላቸው ምን አድርገው ነው የሚለውን ማወቅ አለብን። ቁጥር 18 ላይ ልራራላችሁ ተነስቻለሁ፣ ልምራችሁ እፈልጋለሁ ይላችኋል። ቁጥር 18 ላይ እሚምራቸው እግዚአብሔር የሚራራላቸው የእግዚአብሔር የርህራሄውን ትልቅነት ለማየት የሰዎቹን የኃጢአት ጥግ ማየት አስፈላጊ ነው። ክብር ለኢየሱስ ይሁን። ይሄንን ለማወቅ እዛው ምዕራፍ 30 ላይ ከፍ ማለት ነው። በአዲሱ ትርጉም ርዕስ ይሰጣል ለምዕራፎች አይደለ? ለዚህ ምዕራፍ አሁን ማየት የምንፈልገው ምንድነው? የሰዎቹን የኃጢአት ጥግ ስናይ እግዚአብሔር ግን እንደዚህም አድርገው ሊምራቸው ሊራራላቸው እየታገሳቸው ስለሆነ የእግዚአብሔርን የርህራሄውን ልክ ለማወቅ የሰዎቹን የኃጢአት ጥግ ማወቅ ስላለብን ነው። ለዚህ ለኢሳይያስ ምዕራፍ 30 የተሰጠው ርዕስ ራሱ ወዮ ለእንቢተኛ ሕዝብ የሚል ርዕስ ነው። ሰዎቹ እንቢተኛ ናቸው። ሰዎቹ የእግዚአብሔር የማይታዘዙ የእግዚአብሔርን ቃል የማይጠብቁ የእግዚአብሔርን ሕግ የማይጠብቁ እግዚአብሔርን የማይፈልጉ ሰዎች ናቸው። ምዕራፍ 30 ቁጥር 1 ለአመፀኞች ልጆች ወዮላቸው ይላል እግዚአብሔር። የኔ ያልሆነውን ሐሳብ ይከተላሉ፣ ከመንፈሴ ያልሆነውን ቃል ኪዳን ያደርጋሉ፣ በኃጢአት ላይ ኃጢአት ይጨምራሉ። ቁጥር 1 አመፀኞች ልጆች ናቸው፣ የእግዚአብሔር ልጆች ናቸው፣ ግን በእግዚአብሔር ቃል ላይ የሚያምፁ ሰዎች ናቸው። እግዚአብሔርን የማይፈልጉ ሰዎች ናቸው። የእግዚአብሔርን ሐሳብ አይከተሉም፣ የራሳቸውን የልብ ሐሳብ የሚከተሉ ሰዎች ናቸው። የሚገርመው ነገር ኃጢአት ሰርተው ለዛ ኃጢአት ይቅርታ መጠየቅ ሳይሆን በኃጢአት ላይ ኃጢአትን የሚጨምሩ ሰዎች ናቸው። ቁጥር 2 እኔን ሳይጠይቁ ወደ ግብጽ ይወርዳሉ፣ የፈርዖንን ከለላ የግብጽንም ጥላ ለመጠጊያነት ይፈልጋሉ። ጎረቤቶቻቸው ሲያስጨንቋቸው እግዚአብሔርን ጠይቀው ሳይሆን ከእግዚአብሔር ምሪት ፈልገው ሳይሆን እግዚአብሔርን ሳይሆን አስመልጠን የሚሉት
كإسرائيل يا م كجبس يا سملت أشون كف يفر أو كفر أون بارنت يا سملت أشون إخزيابيهرن سايحون أسملت أن يميلود مفتيه يميفلقود كإخزيابيهر سايحون إخزيابيهرن سايت أيقو مفتيه فلقة وده تهدالو وده جبس يهدالو وده سوي يهدالو وده أهزا من قستات يهدالو وده سو مهدات شو بتشا سايحون يهدود وده جبس إنه يجب أن تلا لمت أجانة فلقالو. نجرجن يفرعون كلا وردتي هون باتشوال. يجب أن تلا حفرت يامت أباتشوال. إلى كبر لي يسوع. يمي قرماتشو. ينزي سو وشات ياد. إخزيابي هيرن. سايت أيكو وده جبس مورداتشو. وده ليلا هاجر مور مهداتشو. ليلا هاجر ما هونو بتشاسين جبس وده جبس مهداتشو. وده جبس مهداتشو بتشاس هاي هندمو وده جبس يهدو بتن منجد أس أيوزيغا عندي لال زاو قطرة مثل وردتنا حفرتنا بتشانجر داتان هون الربن يما يسغنيو لاتشون منم تكن بما يسطو أتشو سووش مكلاوتو لحفرت يدار رقالو يلنا سموزيغا ملك تنيوش حبتاتشون باهيا ودك أشونم بجمل شنو تبعتنا إنست أم بسوج مرزنيانا توروري إبابوش بمنو ربت مكرانا شنك باللبت مدر ألفو وده مايت أكما شو وده زياهز إرداتهم فسمو واجبس وده هونو وده جبس هيدالو وده جبس بتدل عدل من قدم خانار لم يروت بمدر أشولا ياللون إخزيابي هيرن سايت أيكو بمدر أشولا ياللون إسرائيلن كدو سايت أيكو وده جبس يهيروت أمبسا باللبت منجد ندافي إباف باللبت منجد إهنن ياهل حالا في النت كفلو إهنن ياهل واقع كفلو وده جبس أرداتا في اللقاء هيدوال كبر لي يسوس يهون قطر زتين النزيه يكزيابيرن تئزاز لمسمات يما يفلقو عمسانيا هزبوچنا أتالي لجوجنا تشاو إلى تشوال يجرمان يجزيابير انتئزاز مسمات أي فلقو يجزيابير يهونا والنقر كنبيات مسمات أي فلقو خاستماريوش مسمات أي فلقو عمس أن يوجنا تشاو بجزيابير لي يميا مسونا تشاو اجزيابيرن يمي غفونا تشاو يجزيابير نقر انقشت قشن يالو سووشنا تشاو قطر أسر بالا رأيوچن كنجدي رأي أتيو يلالو نبياتنم اندي يلالو اونتن ياون تنبيت كنجدي أتنگرون اكزيابير يرار الله چو لمن اينا سووچن دهوانا اميت ابقا چو من اينا سووچن اندهوانا ينگر قواتشونا من يلالو بالا رأيوچن كاكزيابير يهونو بالا رأيوچن كنجدي رأيين أتيو يلالو نبياتنم اندي يلالو اونتن ياون تنبيت كنجدي أتنگرون دسي مياس سنيون نگرون يميامال للاون تنبيو لن كاكزيابي هير منم نگر مسماتي ما يفلق هزبناو كاكزيابي هير يهونوتن نبياتوش سلاكزيابي هير اتنگرون كاكزيابي هير يهونوتن استماريوش سلاكزيابي هير اتنگرون يميلو هزبوش ناچو كاكزيابي هير يهونة تنبيت سين نگراتشو انفلقم كاكزيابي هير يهونة تنبيت لجوروهاتشين دسي مياس سنيون تنبيت بچا نگرون إيه بتشار لهم ورد بلاش قطرة سراند لي كزيه منجد فكقبلو كجوداناوم راقو كإسرائيل كدوس جار فيت لفيت أتاقات مون إخزيابيرن كفيتات شن قشش أدرجو يالو هزبوشنا تشو بقلت إخزيابيرن أنفلقم قالون أنفلقم تنبيتون أنفلقم رأيون أنفلقم راسونا مخزابيرن أنفلقم كفيتات شن قشش أدرجو كإسرائيل كدوس جار أتاقات مون يميلو هزبوشنا تشو إسحاق ميراف سلاسة ياللو تاريخ مالت ولد ثانية نجست ميراف أسرة سبات أسرة سمن تأسرة زتاني ياللو تاريخ نو كبر لي يسوع سيهون
የሰዎቹ ኃጢአት የሚገርም ነው። የሰዎቹ ድፍረት የሚገርም ነው። ሊትራሊ እግዚአብሔርን ማየት አንፈልግም። ስለ እግዚአብሔር መስማት አንፈልግም። እግዚአብሔርን ከፊታችን ገለል አድርጉልን። ከእስራኤል ቅዱስ ጋር አታጋጥሙን። ከእግዚአብሔር የሆኑ ነቢያቶች ሲነግሯችሁ አንፈልግም። ለጆሮአችን ደስ የሚያሰኝ ልባችንን ደስ የሚያሰኝ ነገር ብቻ ንገሩን። ጎረቤቶቻቸው ሲያስጨንቋቸው ከግብጽ ያስመለጣቸውን እግዚአብሔርን ከቤታቸው ወጥተው ማግኘት ሲችሉ ምድር አቋርጠው አንበሳ ባለበት ነዳፊ እባብ ባለበት ዋጋ ከፍለው ወደ ግብጽ የሚወርዱ የፈርዖንን ከለላ የሚፈልጉ ሰዎች ናቸው። ግልጽ አድርጎ ደግሞ የነሱን ኃጢአት የሚነግረን ሁለተኛ ነገስት ምዕራፍ 17 ቁጥር 9 እስራኤላውያን በአምላካቸው በእግዚአብሔር ላይ ትክክል ያልሆነ ነገር በስውር አደረጉ። ከቃፌር መጠባበቂያ ማማ አንስተው እስከ ተመሸገው ከተማ ባሉት መኖሪያዎቻቸው ሁሉ በሚገኙት ኮረብቶች ላይ ማምለኪያዎችን ሰሩ። በእያንዳንዱ ኮረብታ ላይ በእያንዳንዱ የተንሰራፋ ዛፍ ስር አምደ ጣዖትን የአሸራን ምስል አምዶች አቆሙ። እግዚአብሔር ከፊታቸው አሳዶ ያሰጣቸውን አህዛብ እንዳደረጉትም ሁሉ በየኮረብታዎቻቸው ላይ እጣን አጤሱ። እግዚአብሔርን የሚያስቆጣ ክፉ ነገር አደረጉ። እግዚአብሔር ይህን በማድረጋቸው ይህን ማድረግ አይገባችሁም ቢላቸውም እንኳን እነርሱ ጣዖትን አመለኩ። ይህም ሆኖ እስካሁን ያደረጉትም ሆኖ እግዚአብሔርን ከፊታችን አሽሹ ያሉትም ሆኖ አሸራን ያመለኩበት ዛፍና ቅርንጫፍ ባገኙበት ቦታ ሁሉ ጣዖትን ያስቀመጡበት ሁሉ ሆኖ እግዚአብሔር ከክፉ መንገዳችሁ ተመለሱ፣ አባቶቻችሁ እንዲፈጽሙት ባዘዝኋቸው ሕግ ሁሉ መሰረት እንዲሁም በአገልጋዮች በነቢያት አማካኝነት ለእናንተ ባስተላለፍኩት ሕግ መሰረት ትእዛዜን ስርዓቴን ጠብቁ ይላቸዋል። እነኚህ ዘሆች ጥላ ባገኙበት ቁጥር ዛፍ ባገኙበት ቁጥር የባዕድን አምልኮ አማልክት የሚያስቀምጡ የሚያጥኑ እግዚአብሔርን የማይፈልጉ ትዕቢተኞች አመጸኞች ሰዎች ናቸው። ወረድ ብላችሁ ስታነቡት እዚሁ ምዕራፍ ላይ ልጆቻቸውን እንኳን ሳይቀር ለአጋንንት የሰው ሰዎች ናቸው። እንደዛም ሆኖ እግዚአብሔር ምን ይላቸዋል? ኢሳይያስ ምዕራፍ 30 ላይ ልመለስና ኢሳይያስ ምዕራፍ 30 ቁጥር 15 ላይ የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ትበረታላችሁ፣ እናንተ ግን ይህን አላደረጋችሁም ይላቸዋል። የሰዎቹ የኃጢአት ጥግ የመጨረሻ የሚባል ክፉ የሚባል ጣዖትን አምልከዋል፣ እግዚአብሔርን ገፍተዋል፣ ነቢያቶችን ከእግዚአብሔር የሆነ ነገርን መስማት አንፈልግም ብለዋል፣ የባዕድ አምልኮን አምልከዋል፣ ልጆቻቸውን በእሳት ውስጥ ለጣዖት ብለው አሳልፈዋል። የኔና የናንተ አምላክ ይሄ ሁሉ አድርገው እንዲላቸዋል፣ የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ። እግዚአብሔር የሚራራ አምላክ ነው። ክብር ለኢየሱስ ይሁን። እግዚአብሔር የሚምር አምላክ ነው። ወንድሞቼ፣ ያለፈ ታሪካችን ምንም ቢሆን፣ ያደረግነው ምንም ቢሆን፣ የወጣንበት የገባንበት ምንም ቢሆን፣ የትናንት ታሪካችን ምንም ቢሆን፣ ከተመለስን እግዚአብሔር ይራራልናል። ከተመለስን እግዚአብሔር ይምረናል። እግዚአብሔር የሚራራ አምላክ ነው። እግዚአብሔር የሚምር አምላክ ነው። እግዚአብሔር የሚፈውስ አምላክ ነው። እግዚአብሔር አባት ለልጁ እንደሚራራ የሚራራ አምላክ ነው። ክብር ለኢየሱስ ይሁን። ርኅራሄ የእግዚአብሔር ባህሪ እንደሆነ የሚያሳየኝ የመጽሐፍ ቅዱስ ክፍል አንዱ ይሄ ነው። እግዚአብሔር እራራላችኋለሁ ሲላቸውና እግዚአብሔር የሚራራላቸው ምን አድርገው ነው ስትሉ በጣም የሚገርም ነገር ነው። ቁጥር 18 እግዚአብሔር ግን ምሕረትን ሊያደርግላችሁ ይታገሳል፣ ርኅራሄንም ሊያሳያችሁ ይነሳል። አሁን የነገርኳችሁን ሁሉ አድርገው፣ ይህንን ሁሉ የእግዚአብሔር ሕግ ተላልፈው፣ ይህንን ሁሉ ነውር አድርገው፣ እግዚአብሔር የምሕረት አምላክ ስለሆነ፣ እግዚአብሔር ለልጆቹ የሚራራ ስለሆነ፣ እግዚአብሔር የሚፈልገው ቀጥቶ ሊመልሰን ስለሆነ፣ ልጆቹ ሊያደርገን ስለሆነ፣ ገንዘቦቹ ሊያደርገን ስለሆነ፣ ይሄንን ሁሉ ነገር አድርገው እግዚአብሔር ምሕረትን እግዚአብሔር ነብዩ ምን ይላቸዋል? ኢሳይያስ ምን ይላቸዋል? እግዚአብሔር ግን
እግዚአብሔር ግን ሲል ግን ይሄን ሁሉ ነገር አድርጋችሁ በእግዚአብሔር ላይ አመጻችሁ እግዚአብሔር ግን ምህረትን ሊያደርግላችሁ ይታገሳል ርህራሄንም ሊያሳያችሁ ይነሳል ክብር ለኢየሱስ ይሁን እግዚአብሔር የፍትህ አምላክ ነውና እርሱን በመተማመን የሚጠባበቁት የተባረኩ ናቸው ክብር ለኢየሱስ ይሁን እግዚአብሔር ይራራልናል ቅዱሳን እግዚአብሔር ይራራልናል የሚፈርድ ፈጥኖ የሚፈርድብን አምላክ አይደለም የፍቅር አምላክ ነው ያለን አባት ለልጁ እንደሚራራ እግዚአብሔር ለኛ ይራራል መጽሐፍ ቅዱስ አንዳንዴ ለኛ በሚገባን ቋንቋ ነው የሚነግረን እንጂ እግዚአብሔር ከዛም በላይ የሚራራ አምላክ ነው ስሙ የተባረከ ይሁን ክብር ለኢየሱስ ይሁን ቁጥር 18 ላይ ባለው ላይ 1 2 3 ነገሮች እንይ እስኪ እግዚአብሔር ለምን አይነት ሰዎች ነው የሚራራው የሚለውን ነገር እንይ አሁን ቁጥር እዚህ ስፍራ ላይ እንዳየነው እግዚአብሔር እንዲመለሱ ይነግራቸዋል እግዚአብሔር እንዲጠብቁ ይነግራቸዋል አሳዝናችሁኛል ጥፋት ሰርታችኋል ህግን ተላልፋችኋል ነቢያቶችን ገፍታችኋል እኔን ገፍታችኋል ብትመለሱ ግን ራራላችኋለሁ ክብር ለኢየሱስ ይሁን ብትጠብቁኝ ግን ራራላችኋለሁ ክብር ለኢየሱስ ይሁን አሁን አንድ ሶስት ነገሮች እዚህ ጋር እናያለን አንደኛ እግዚአብሔር የሚራራው የሚጠባበቁትን ሰው ለሚጠባበቁት ሰዎች ነው ክብር ለኢየሱስ ይሁን እግዚአብሔር የሚራራው እርሱን ብቻ ለሚጠብቁ ሰዎች ነው እግዚአብሔር የሚራራው ፕላን ቢ ለሌላቸው ሰዎች ነው እግዚአብሔር የሚራራው በከፍታም ይሁን በዝቅታ እግዚአብሔርን በመተማመን ለሚጠባበቁት እግዚአብሔር ይራራል የቆየ ሲመስላቸው ለሚጠብቁት የቀረ ሲመስላቸው ለሚጠብቁት ከእግዚአብሔር ውጪ ሌላ ተስፋ ለሌላቸው ባካፕ ፕላን ለሌላቸው እግዚአብሔር ለሚጠብቁት ለነሱ ይራራል መዝሙር 40 ላይ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ጩኸቴን ሰማ ከሚውጥ ጉድጓድ ከሚያዘቅጥ ማጥ አወጣኝ እግሮቼን በአለት ላይ አቆመ አካሄዴንም አጸና ክብር ለኢየሱስ ይሁን እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ማለት እሱ ራራልኝ ማለት ነው አይደለም እግዚአብሔር የሚራራው አንደኛ እግዚአብሔር የሚራራላቸው ሰዎች እግዚአብሔር ይራራል የሚራራላቸው ሰዎች አንደኛ የሚጠብቁትን ሰዎች ነው የተወረረን ሲመስልን ስንጠብቀው የተበለጠን ሲመስልን ስንጠብቀው የተከበብን ሲመስልን ስንጠብቀው እግዚአብሔር ይራራልናል እግዚአብሔር ዘንበል ይልልናል ክብር ለኢየሱስ ይሁን እግዚአብሔር ጩኸታችንን ይሰማል ከሚውጥቁት ጉድጓድ ያወጣናል ክብር ለኢየሱስ ይሁን እግዚአብሔር ለሚጠብቁት እህታችን ማራናታ በቀደም በዚህ ዙሪያ አስተምራናለችና ብዙ አለልም እዚህ ላይ እግዚአብሔርን በትዕግስት ለሚጠብቁት አንዳንድ ጊዜ እግዚአብሔርን የምንጠብቀው የሆነ ብሬኪንግ ፖይንት አለን አይደል የተወሰነ ጊዜ እንጠብቀውና ከዛ በኋላ ከሆነ ቦታ የራሳችንን መላ መጅረጥ አርገን እናወጣለን እንደዛ አይደለም መጨረሻው በትዕግስት እግዚአብሔርን ለሚጠባበቁ እግዚአብሔር ዘንበል ይላል በትዕግስት እግዚአብሔርን ለሚጠባበቁ እግዚአብሔር ይራራል እግዚአብሔር ሲራራ ምን ይሆናል የሚለውን መጨረሻ ላይ አሳያቸዋለሁ ግን እግዚአብሔር ለሚጠብቁት እግዚአብሔር ይራራል ማቴዎስ ምዕራፍ 15 ቁጥር 29 ላይ አንድ ደስ የሚለኝ ቃል አለ እንደዚህ ይላል ኢየሱስም ከዚያ አልፎ ወደ ገሊላ ባህር አጠገብ መጣ ወደ ተራራም መጥቶ በዚያ ተቀመጠ ብዙ ህዝብም አንካሶችን እውሮችን ዲዳዎችን ጉንድሾችን ሌሎችን ብዙ ይዘው ወደ እርሱ ቀረቡ በኢየሱስም እግር አጠገብ ጣሏቸው ፈወሳቸው ስለዚህ ህዝቡ ዲዳዎች ሲናገሩ ጉንድሾችም ሲድኑ አንካሶችም ሲሄዱ እውሮችም ሲያዩ አይተው ተደነቁ የእስራኤልንም አምላክ አከበሩ ቁጥር 32 ኢየሱስም ደቀ መዛሙርቱን ጠርቶ ህዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ ክብር ለኢየሱስ ይሁን
ህዝቡ 3 ቀን ከኔ ጋር ምን ብለዋል ውለዋል ክብር ለኢየሱስ ይሁን ቁጥር 32 ደግሞ አለው ኢየሱስም ደቀ መዛሙርቱን ጠርቶ ህዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ እነዚህ ሰዎች ትምርቴን እየሰሙ 3 ቀን ቆይተዋል ከኔ ጋር ውለዋል እነኚህ ሰዎች ተአምሬን እያዩ ከኔ ጋር ውለዋል በረሃብ እንዳይዝሉ በመድረበዳ እንዳይወድቁ ራራላቸዋለሁ አዝንላቸዋለሁ ክብር ለኢየሱስ ይሁን እግሩ ስር سنቆይ ወንድሞቼ ችግር ይያለ ቀስት ይያለ سنቆይ ያገለገልን سنቆይ በቅድስና سنቆይ እየፈራነው سنቆይ እያመነው سنቆይ እግዚአብሔር አምላክ ዘንበል ይላል እግዚአብሔር ይራራልናል ክብር ለኢየሱስ ይሁን እዚህ ክፍል ላይ እነኚህ ሰዎች ምድረበዳ ነው በምድረበዳ መጡ የኢየሱስ ክርስቶስን ተአምር አዩ የኢየሱስ ክርስቶስን ትምህርት ሰሙ 3 ቀን ሙሉ ራበን ብለው አልሄዱም ጠማን ብለው አልሄዱም አላጉረመረሙ ምድረበዳ ነው መጨረሻ ላይ ግን የኔና የናንተ ጌታ መጣ ሐዋርያቱ ምንም አላሉ አላስተዋሉ ጠራቸውና እነኚህ ሰዎች 3 ቀን ከኔ ጋር ውለዋልና 3 ቀን ከኔ ጋር ቆይተዋልና አዝንላቸዋለሁ ራራላቸዋለሁ ክብር ለኢየሱስ ይሁን እሺ ሁለተኛ እግዚአብሔር የሚራራው ለሚመለሱ ሰዎች ነው ክብር ለኢየሱስ ይሁን ቁጥር 15 የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላል በመመለስና በማረፍ ትድናላችሁ ለሚመለሱ አሁን እንዳየነው በእስራኤሎች አሶር ከበበን ብለው ያደረጉት ኃጢያት ወደ ግብጽ መሄዳቸው ጣዖትን ማምለካቸው አጋንንትን ማምለካቸው እግዚአብሔር ያስቀመጠውን ህግ ሁሉ መጣሳቸው አመጸኛ ልጆች መባላቸው ለዛ ሁሉ መድኃኒት እንደ መፍትሄ አድርጎ እግዚአብሔር በነብዩ አፍ የሚነግራቸው ምንድነው ተመለሱ ክብር ለኢየሱስ ይሁን ተመለሱ ምንም አይነት ነገር ይሁን ቅዱሳን የትናንት ታሪካችን ምንም ቢሆን ያደረግነው ምንም ቢሆን ያለፍንበት ምንም ቢሆን ከተመለስን እግዚአብሔር ይፈውሰናል ከተመለስን እግዚአብሔር ይራራልናል ክብር ለኢየሱስ ይሁን ከተመለስን እግዚአብሔር ይራራልናል ክብር ለኢየሱስ ይሁን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ነው የሚለው ትልቅ ኃጢአት የለም ትንሽ ኃጢአት የለም የኢየሱስ ክርስቶስ ደም ፊት የኢየሱስ ክርስቶስ ደም የማያነጻው ኃጢአት የለም እግዚአብሔር የሚራራልን ምን ስንል ነው سنመለስ ከጥፋታችን سنመለስ ከስህተታችን سنመለስ እግዚአብሔርን ከማሳዘናችን سنመለስ እግዚአብሔር ምን ይልልናል እግዚአብሔር ይራራልናል ክብር ለኢየሱስ ይሁን አንድ የምታውቁት የእግዚአብሔር ቃል አለ ሉቃስ ምዕራፍ 15 ላይ ያለ የጠፋው ልጅ ታሪክ ክብር ለኢየሱስ ይሁን እንዲህ ይላል ሉቃስ 15 ቁጥር 11 እንዲህም አለ ከ11 ጀምሬ አንብባለሁ አንድ ሰው ሁለት ልጆች ነበሩት ከነርሱ ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው ገንዘቡንም አካፈለው ከጥቂትም ቀን በኋላ ታናሽ ልጁ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ ከዚያም እያባከነ ገንዘቡን በተነ ሁሉም ከከሰረ በኋላ በዚያች ጽኑ ራብ ሆነ እርሱም ይጨነቅ ጀመር ሄዶም ለዚያች አገር ሰዎች ከዚያች አገር ሰዎች ከአንዱ ጋር ተዳበለ እርሱም ሪያል ያሰማራ ወደ ሜዳ ሰደደው ሪያዎቹ ከሚበሉት አሰር ሊጠግብ ይመኝ ነበር የሚሰጠውም አልነበረም ወደ ልቡም ተመልሶ እንዲህ አለ እንጀራ የሚተርፋቸው ያባቴ ሙያተኞች ስንት ናቸው እኔ ግን ከዚህ በራብ እጠፋለሁ ተነስቼም ወደ አባቴ ቤት እሄዳለሁና አባቴ ሆይ በሰማይና በፊትህ በደልሁ ክብር ለኢየሱስ ይሁን ይሄን ታሪክ ታቁታላችሁ አንድ ሁለት ነገር ግን ልበል ይሄ ልጅ አባቱ በህይወት ያለ ወርስ ይዞ ሄዷል አባቱ በህይወት ያለ የሚደርሰውን ያባቱን ላብ አባቱ የደከመበትን አባትነቱን አልፈልግም ብሎ ይዞ ሄዷል ይዞ ሄዶ ጨፍሮበት ከጋለሞታ ጋር ውሎበት ኃጢያት ሰርቶበት ገንዘቡን ጨረሰው ገንዘቡን ጨርሶ እዛ ሀገር ካሉ ሰዎች ጋር ተዳበለ ይልና
ምን ይላል? የተዳበለውም ሰው የዛ ሀገር ሰው አሳማ እንዲያሰማራ ላከው ይላል። አንድ ነገር እንድታዩ ስለፈለኩ ነው። ላከው ይልና ከአሳማዎቹ ሪያዎቹ ከሚበሉት ምግብ ሊበላ ይመኝ ነበር የሚሰጠው ማል ነበርም ይላል። ከዚህ ቀጥሎ ምን ይላል? ወደ ልቡም ተመለሰ ይላል። እኔ ምን አሰብኩ? ከአሳማው ምግብ ላይ እኮ ቢሰጠውና ቢጠግብ ኖሮ ወደ ልቡ ላይ መለስ ይችል ነበር አይደል? ምንድነው የሚለው? ከአሳማዎቹ ምግብ አሰር ሊጠግብ ይመኝ ነበር የሚሰጠውም አልነበረም ወደ ልቡም ተመለሰ ይላል። አንዳንድ ጊዜ ቅዱሳን ልክ እንደዚህ እንደ አሳማ አሰር የሆኑ ትንሽ ወዳችንን ሞልተው ከእግዚአብሔር ጉያ ግን ሊያጎሉን የሚችሉትን ነገሮች እግዚአብሔር ፐርፐዝሊ ነው የሚከለክለን። ፐርፐዝሊ ወደ ልባችን እንድንመለስ፣ ክብር ለኢየሱስ ይሁን፣ ወደ ልባችን እንድንመለስ እግዚአብሔር አውቆ የኛ እኮ አይደሉም፣ የሚመጥኑን አይደሉም፣ የሰው ምግብ አይደሉም፣ ለአሳማ ከእንሰሳም ለአሳማ የተተውናቸው። እኛ ግን እለታዊ ነገራችንን እለታዊ ደስታችንን እለታዊ ሆዳችንን ልንሞላባቸው ስንሮጥ እግዚአብሔር ይከለክለናል። እግዚአብሔር የሚከለክለን ወደ ልባችን ተመልሰን ወደ አባታችን ቤት ፊታችንን እንድናዞር ነው። ክብር ለኢየሱስ ይሁን። ድንቅ ነው። እንዴት ሰው ከሚያሰማራው አሳማ ምግብ መብላት ያቀተዋል? አሳማዎቹን ሊያሰማራ ሄደ ይልና ከሚበሉትም እነም ይመስለኝ ለአሳማዎቹም የሰጣቸው ሰውየው ነው ይመስለኝ ከሚበሉት አሳማዎቹ ከሚበሉት መብላት ይመኝ ነበር ግን የሚሰጣው ነበር። የአሳማዎቹን ምግብ አለማግኘቱ very important ለልጁ ልብ መመለስ የእለት ነገሩን አለማሟላቱ የእለቷን ረሃቡን አለማሟላቱ እቺ ክፍተት መኖሯ ሰውየው ልቡ እንዲመለስ እግዚአብሔር በተለያየ መንገድ ይሰራናል። ክብር ለኢየሱስ ይሁን። አንዳንዴ የሚከለክለን ነገሮች ቅዱሳን የተሻለ ስላለ ነው። ይሄን ሰውዬ የአሳማን ነገር ከለከለውና የአሳማን ምግብ የማይመጥነውን ከለከለውና ምን እንደሆነለት ይሁ እንደዚህ ይላል ቁጥር 10 ተነስተውም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦ ማንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በምድር በደልኩ ወደፊትም ልጅህ ልባል አይገባኝም አለ። አባቱ ግን ባሪያዎቹን አለ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁም ቀለበት ለእግሩም ጫማ ስጡት፣ የሰባውን ፍሪዳ አምጥታቸው እረዱለት፣ እንብላም ደስ ይበለን። ክብር ለኢየሱስ ይሁን። የአሳማዎቹን እሪያ እግዚአብሔር ከለከለውና ወደ ልቡ ሲመለስ ከዛ የተሻለ ነበር። ክብር ለኢየሱስ ይሁን። ወደ አባቱ ሲሄድ ይገርማል። ይሄ ሰውዬ እኮ አባቱን በድሎ እኮ ነው ሄደው አይደለም? ንብረቱን ወስዶ በቁሙ ድርሻውን ወስዶ ወርስ ማለት ነው። ወርስኛ ምናቀው አባት ሲሞት እንደዚህ ነው አይደል? በቁሙ ወርስ ይዞ ሄደ። እግዚአብሔር የሚራራ አምላክ ስለሆነ ምን ይላል? ልጁ እቤት እስኪመጣ ድረስ አልጠበቀውም። ምን ይላል? እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። አያችሁ? ስንመለስ እግዚአብሔር እንደዚህ ነው የሚያደርገው። ስንመለስ እግዚአብሔር ሮጦ ያቀፈናል፣ አንገታችን ስር ገብቶ አንገቱ ስር ከቶ ያስቀምጠናል፣ ጉያው ያደርገናል፣ ልብሳችን ይቀየራል። ክብር ለኢየሱስ ይሁን። ለጣታችን ቀለበት ይደረጋል፣ ለእግራችን ጫማ ይደረጋል። ክብር ለኢየሱስ ይሁን። እግዚአብሔር ስንመለስ ይራራልናል። ክብር ለኢየሱስ ይሁን። በጣም ድንቅ ነው። የሚገርማችሁ ነገር እዛው ቤት ውስጥ ወንድሙ ነበረ። ወንድሙ ሲመጣ ቤታቸው ውስጥ ድግስ አለ። ምንድነው ሲል ወንድምህ መጥቶ ነው አሉት። ታናሽ ወንድምህ መጥቶ አባት ድግስ ደግሶ ነው ደስ ይያለን ነው አሉት። ወንድምየው ኮምፕሌን አደረገ። በደንብ ስታዩት ወንድምየው እውነቱን ነው አይደለም? ገንዘብ ወስዷል፣ ጠፍቷል፣ እንደዚህ አድርጓል፣ ከጋለሙቶች ጋር አጥፍቷል። ሜክ ሴንስ።
በወንድምየውና በአባትየው መካከል ያለው እውነቱ the same ነው እውቀቱ the same ነው አባትየውም የሚያቀው ነገር አለ ልጁም የሚያቀው ነገር አለ ምንድነው ታናሽ ልጃቸው ገንዘብ ይዞ ሄዷል አጥፍቷል በአባትየውና በልጅየው መካከል ያለው ልዩነት ርህራሄ ነው ክብር ለኢየሱስ ይሁን አባትየው እኮ ልጁ የሚነግረው ነገር እኮ ያቃል ገንዘብ ይዞ ጠፍቷል አዎ ይዞ ጠፍቷል እንደዚህ ነው አዎ ላምብብላችሁ እንደዚህ ይላል አባትየው እንዲህ አለ ቁጥር 27 ላይ ልጁ ያለውን ስለምታቆት አላነበም ለጊዜ እንዲህ ይላል እንዲህ አለው አባቱ ቁጥር 32 ላይ ዳሩ ግን ይህ ወንድምህ ሞቶ ነበርና ሞቶ ነበር ሕያው ስለሆነ ጠፍቶ ነበር ስለተገኘ ደስ ሊለን ፍሳም እንድናደርግ ይገባናል you see ወንድምየው የሚያየው ሰውየው የሰራውን ስህተት ነው የጠፋው ነገር ነው አባትየው የሚያየው የጠፋው ልጁ መመለሱን ነው ክብር ለኢየሱስ ይሁን ምን ይለዋል ይህ ወንድምህ ሞቶ ነበር አባትየው በቃ የሚያዩበት ዳይመንሽን የተለያየ ነው ልጅ ወንድምየው የሚያየው የጠፋው ነገር ነው የሰራውን ኃጢያት ነው እውነት ነው ሰርቷል አባትየው የሚያይበት ዳይመንሽን ግን በርህራሄ አይን ስለሆነ የሚያየው ሞቶ ነበር ይላል ገንዘብ አጥፍቷል ሲል ልጁ አባትየው ደግሞ ልጁ ጠፍቶ ነበር ይላል ክብር ለኢየሱስ ይሁን ልጁ ጠፍቶ ነበር አሁን ሕያው ሆነ ክብር ለኢየሱስ ይሁን ስንመለስ እግዚአብሔር እንደዚህ ነው የሚራራልን ክብር ለኢየሱስ ይሁን ስንመለስ ቅዱሳን ሰዎች ላይ ራሩላችሁ ይችላሉ ቤተሰብ ላይ ራራላችሁ ይችላል ጎረቤት ጓደኛ የምታልፉበት ላይራራል ላይገባው ይችላል ልክ ይሄ ልጅ ለወንድሙ እንዳደረገው እንዳሳየው ኃጢያታችሁን ጥፋታችሁን ያደረጋችሁትን ነገር ድካማችሁን ሊቆጥሩ ይችላሉ ስትመለሱ ግን እግዚአብሔር የሚያያችሁ በሚራራ አይን ነው ስሙ የተባረከ ይሁን እንደሚል እርሱም ገና ሩቅ ሳለ አባቱ አየውና ራራለት አዘነለት ሮጦም አንገቱን አቀፈውና ሳመው ክብር ለኢየሱስ ይሁን እግዚአብሔር እንደዚህ ነው የሚያደርገው ስንመለስ እግዚአብሔር እንደዚህ ነው የሚያደርገው ይራራልናል ያቅፈናል ይስመናል ለጣታችን ቀለበት ያደርጋል ቆሻሻ ነገራችንን ይቀይራል ክብር ለኢየሱስ ይሁን አጋንንት ያቆሸሸንን ዓለም ያቆሸሸችንን ራሳችን ላይ የጫነውን ነገር ያስወግድልናል ክብር ለኢየሱስ ይሁን የሚራራ አምላክ ነው ያለን እግዚአብሔር የሚራራ አምላክ ነው ሶስተኛው እግዚአብሔር የሚራራው መፍትሄን ከሱ ለሚጠይቁ ሰዎች ነው ምን ማለት ነው ችግር ሲገጥማቸው ወደ እግዚአብሔር ለሚሄዱ እግዚአብሔር ይራራል አጣብቂኙ ሲገቡ ወደ እግዚአብሔር ለሚሄዱ እግዚአብሔር ይራራል ክብር ለኢየሱስ ይሁን ቅድም ያነበብነው ጥቅስ ላይ እግዚአብሔር በእስራኤሎች ያዘነበት አንደኛው ምክንያት ምንድነው እሱ አሶር ሲያስቸግራችሁ ወደ ግብጽ መፍትሄን ፍለጋ ሄዳችኋል ነው ክብር ለኢየሱስ ይሁን እግዚአብሔር ቅዱሳን ችግር ሲገጥመን መፍትሄን ፍለጋ ወደ እግዚአብሔር سنሄድ እግዚአብሔር ይራራል ወደ እግዚአብሔር سنሄድ ችግራችንን ይዘን ወደ እግዚአብሔር سنሄድ እግዚአብሔር ሊያስመልጠን እግዚአብሔር ሊራራልን ዘንበል ይላል ክብር ለስሙ ይሁን ኢሳይያስ 30 ምዕራፍ 2 ላይ ቅድም ያነበብኩትን ልድገመው እንዲላል እኔን ሳይጠይቁ ወደ ግብጽ ይወርዳሉ መፍትሄ ፍለጋ የፈርዖንን ከለላ የግብጽንም ጥላ ለመጠጊያነት ይፈልጋሉ ይላል ክብር ለኢየሱስ ይሁን እግዚአብሔር መፍትሄ ለችግራችን መፍትሄ እግዚአብሔር ጋር سنሄድ እግሩ ስር سنሄድ መሰዊያው ስር سنመጣ ችግራችንን ይዘን የሚራራ አምላክ አለ አሁንም አንድ ከአዲስ ኪዳን አንድ የምታውቁትን ጥቅስ አነብና አንዱ ለነገር እሱ ላይ እናያለን ማርቆስ ምዕራፍ 1 ቁጥር 40 ላይ የምናውቀው የዛ የለምጻሙ ሰው የታሪክ አለ እንዲህ ይላል አንድ ለምጻም ወደ እርሱ ቀርቦ ከፊቱ በመንበርከክ ብትፈቅድ እኮ ልታነጻኝ ትችላለህ በማለት ለመነው ኢየሱስም ለሰውየው በመራራት እጁን ዘርግቶ ዳሰሰውና እፈቅዳለሁ ንጻ አለው እርሱም ወዲያው ከለምጹ ነጻ ከበሽታውም ተፈወሰ ይላል ሰውየው ለምጹን ይዞ ወደ እግዚአብሔር መጣ ሰውየው ለምጹን ይዞ ወደ ኢየሱስ መጣ ችግሩን ይዞ ወደ ኢየሱስ መጣ
በጣም የሚደንቀኝ እዚህ ክፍል ላይ ኢየሱስ ፈወሰው አይደለም የሚለው ኢየሱስ ዳሰሰውና ፈወሰው ኢየሱስ በመራራት ይላል በመራራት ዳሰሰውና ፈወሰው ማርቆስ በአጋጣሚ አይደለም ዳሰሰው የሚለውን የጨመረው እንደምታውቁት በእስራኤል ህግ ለምጽ ያለበት ሰው የረከሰ ሰው ነው ለምጽ ያለበት ሰው ከሰው ላምብብላችሁ ዘሌዋውያን ምዕራፍ 13 ቁጥር 46 እንደዚህ ይላል የለምጽ ደዌ ያለበት ሰው ልብሱ የተቀደደ ይሁን ራሱም የተገለጠ ይሁን ከንፈሩም ይሸፈን እርኩስ ነኝ ይበል ደዌ ባለበት ዘመን ሁሉ እርኩስ ይሆናል እርሱ እርኩስ ነው ብቻውን ይቀመጣል መኖሪያውም ከሰፈር ውጪ ይሆናል ይሄ ሰውዬ እርኩስ ሰውዬ ነው ለምጽ ይዞ መፍትሄን ፍለጋ ወደ ኢየሱስ የመጣው ሰውዬ እርኩስ ሰውዬ ነው እሱ እርኩስ ነው የነካውም ይረክሳል አያችሁ የእግዚአብሔር ርህራሄ ግን ይሄ ሰውዬ ለምጹን ይዞ ወደ ኢየሱስ ሲመጣ ኤልሳ ራሱ እኮ ንዕማንን እኮ ሲፈውሰው ሰባ ጊዜ በቅጥልቅ በል ነው ያለው አይደል አልነካውም ኤልሳ እንኳን የእግዚአብሔር ርህራሄ ግን ማንኛውንም ነገር ህግ ያስቀመጠብንን ሃይማኖት ያስቀመጠብንን ሲስተም ያስቀመጠብንን ነገር ዘላ የምትመጣ ስለሆነች ይሄ ሁሉ ነገር ይያለ ኢየሱስ እጁን ዘረጋና ዳሰሰው ይላል እፈቅዳለሁ ንጻ አለው ክብር ለኢየሱስ ይሁን እፈቅዳለሁ ንጻ አለው አንድ ነገር ልንገራችሁ ቅዱሳን ምንም ነገር ይሁን የእግዚአብሔር ርህራሄ የማታልፈው ነገር የለም ምንም ነገር ይሁን ሃይማኖት የጫነባችሁ ቢሆን ሲስተም የጫነባችሁ ቢሆን አገር የጫነባችሁ ቢሆን አጋንንት የጫነባችሁ ቢሆን ምድሪቷ የጫነችባችሁ ቢሆን የእግዚአብሔር ርህራሄ የማታልፈው ነገር የለም የእግዚአብሔር እጅ የማታልፈው ነገር የለም ይሄ ሰውዬ ለምጽ ነው ያለበት እንኳን ሊነካ ከሰፈር ውጪ መሆን ነው ያለበት ደግሜ ላምብብላችሁ ቁጥር 41 ቁጥር 40 አንድ ለምጻም ወደ እርሱ ቀርቦ ከፊቱ በመንበርከክ ብትፈቅድ እኮ ልታነጻኝ ትችላለህ በማለት ለመነው ኢየሱስም ለሰውየው በመራራት እጁን ዘርግቶ ዳሰሰውና ኢየሱስም ለሰውየው በመራራት እጁን ዘርግቶ ዳሰሰውና እፈቅዳለሁ ንጻ አለው እንዲህ ነው የሚሆነው እግዚአብሔር አይነካውም ያላችሁት ራሳችሁ ላይ የተበተባችሁት ራሳችሁ የፈጠራችሁት ችግር ራሳችሁ ያመጣችሁት ቢሆን የእግዚአብሔር ርህራሄ የማትነካው ነገር የለም ክብር ለኢየሱስ ይሁን የእግዚአብሔር ርህራሄ የማትነካው የማዳስሰው የማትፈውሰው የማትነቅለው ነገር የለም እናንተ ብቻ ያንን ይዛችሁ ወደሱ ነው ያንን ይዛችሁ ወደሱ ነው ይሄ እኔ ያመጣሁት ነው አትበሉ ይሄ በእጄ የመጣ ነው ራሴ ያመጣሁት ነው አትበሉ እግዚአብሔር ጎብጠን እንድንኖር አይፈቅድም ማንኛውም ነገር ይሁን ወደ እግዚአብሔር ይዛችሁት ነው ወደ ኢየሱስ ይዛችሁት ነው ወደ መሰዊያው ይዛችሁት ነው ብትወድስ አንጻኝ በሉት ብትወድስ ይሄን ነገር ውሰድልኝ በሉት ኢየሱስ እጁን ይዘረጋል ይዳስሰዋል መንፈስ ቅዱስ ፐርፐዝሊ ነው ዳሰሰው የሚለን የማይዳስሰው የእግዚአብሔር ርህራሄ የምትጠየፈው ነገር የለም እኛ ወደሱ ይዘን እንምጣ እኛ መፍትሄን ፍለጋ ወደሱ ይዘን እንምጣ ክብር ለኢየሱስ ይሁን ያዕቆብ ራሱ ላይ የፈጠረውን ችግር እናቃለን ያዕቆብ ይዋሽ ነበር እንደዚህ ያደርግ ነበር እንደዛ ያደርግ ነበር የሚገርመው ያዕቆብ ከ20 አመት በኋላ ነው ችግሩን ይዞ እግዚአብሔር ስፍት የቀረበው ያን ያህል መቀጣት የለብንም ያን ያህል ዋጋ መክፈል የለብንም እግዚአብሔር ሊምረን የሚፈልገው ሊራራልን እየጠበቀን ነው ስሙ የተባረከ ይሁን ሊራራልህ ተነስተዋል እንደሚል እግዚአብሔር ሊራራልን ሊያሳርፈን ሸክማችንን ዞር ሊያደርግ የደስታና የሰላም የድልነሽ ኑሮ እንድንኖር ግን እግዚአብሔር ብትወድስ አንጻኝ እንድንለው ይፈልጋል
ችግራችንን ይዘን እንድንመጣ ይፈልጋል። በቴክኒክ በሌላ ነገሮች ያንን ነገር እያደበሰበስን እንድንኖር አይፈልግም። ክብር ለኢየሱስ ይሁን። አንዳንድ ጊዜ በፔን ኪለር እምናኖራቸው ነገሮች አሉ አይደለም? እግዚአብሔር ሊነቅላቸው ይፈልጋል። እያደበሰበስን እየቀባባን እየሸፋፈንን ክብር ለኢየሱስ ይሁን። እግዚአብሔር የእግዚአብሔር ርህራሄ የምትጠየፈው ነገር የለም። የእግዚአብሔር ርህራሄ የማታስወግደው የማያልፈው ግድግዳ የለም። ክብር ለኢየሱስ ይሁን። እዚህ ጋር አንድ እግዚአብሔር ያስተማረኝ ነገር ልንገራችሁና ወደሚቀጥለው እንሄዳለን። ሰይጣን ወደ ነገሮችን ወደ እግዚአብሔር ይዘን እንድንመጣ አይፈልግም። ለምሳሌ እቺ ምድር አሜሪካ ወር ደሞ ኒው ኢንግላንድ በጣም ኮንፊውዝ የሚያደርጉ መናፍስት አሉ። በዲፕሬሽን የሚመቱ በፍርሃት የሚመቱ የሚያስጨንቁ ነበሩ። ወደፊት እንደማይኖሩ እግዚአብሔር እንደሚመታቸው እርግጠኛ ነኝ። እግዚአብሔር እንደሚበቀላቸው እንደሚጥላቸው እርግጠኛ ነኝ። እውቅና አንሰጣቸውም። ክብር ለኢየሱስ ይሁን። ግን አይምሮን የሚይዙ ኮንፊውዝ የሚያደርጉ በሐዘን የሚመቱ መናፍስት አሉ። ሰይጣን ይሄንን ችግር ወደ እግዚአብሔር ይዘነው እንድንመጣ አይፈልግም። ምን ያደርጋል መሰላችሁ? ለምሳሌ ኮንፊውዝ ሲሆን ሰው የሜዲካል ችግር እንዳለበትና ሐኪሙ ጋር እንዲሄድ ያደርጋል። ያ ሰው ሐኪሙ ጋር ሲሄድ ሐኪሙ ደግሞ የሆነ ነገር ያዝለታል፣ የሆነ መድኃኒት ያዝለታል። ያቺን መድኃኒት ሲወስድ አጋንን የኮንፊውዝ የሚያደርገው መንፈስ ይለቀዋል። ማለት ቀስቱ ይቆማል፣ ተሻለኝ ማለት ነው ይላል። ተመልሶ ይመጣል። ሲስተም ነው ይሄ፣ የአጋንንት ሲስተም ነው። ተመልሶ አሁንም ዶክተር ሐኪሙ ጋር ይሄዳል። ሐኪሙ ከበፊቱ ጠንከር ያለ መድኃኒት ያደርገዋል። መድኃኒቱን ወስ አሁንም ቤቱ ሄዶ ያንን መድኃኒት ይጠቀማል፣ ይሻለዋል። እንደገና ደግሞ ትንሽ ቆይቶ ይመጣል። the same feeling depression ፍርሃት ጭንቀት። ከዛ በኋላ ያ ከዚህ በፊት ያሻለውን መድኃኒት መጠቀም ይጀምራል። መጀመሪያ ችግሩ የውሸት ችግር ያጋንንት እግዚአብሔር ብቻ የሚነቅለው ችግር ነበር። አሁን ያጋንንት ምንድነው ማድረግ የሚፈልገው? መድኃኒት ላይ ያ ሰው ዲፔንደንት እንዲሆን ድራግ እንዲለምድ በመድኃኒት ብቻ እንዲተኛ ሙዱ በመድኃኒት እንዲስተካከል። መጀመሪያውኑ ችግሩ ሲኖር እግዚአብሔር ጋር ይዞት ቢመጣ ኖሮ በጾም በጸሎት እግዚአብሔር ፊት ቢቀርብ ኖሮ ያ ነገር ይነቀል ነበር። መጀመሪያ ሲጀመር ችግሩ ውሸት ነበር፣ የውሸት በሽታ ነው። አሁን ግን አጋንንት ምን ያደርገዋል? ያንን ሰው መድኃኒት እንዲለምድ መድኃኒቱ ደግሞ የሆነ ሳይድ ኢፌክት እንዲያመጣ ሪል ተጨባጭ ችግር እንዲኖር ያደርጋል። ገብቷችኋል? እግዚአብሔር ይውጋው። አንዳንድ ችግሮቻችን እግዚአብሔር ብቻ የሚነቅላቸው ችግሮች አሉ። ገብቷችኋል? በጾምና በጸሎት ብቻ የሚነቀሉ። ክብር ለኢየሱስ ይሁን። እግዚአብሔር ጋር ይዘነው እንድንመጣ ግን ጠላት አይፈልግም። ጠላት ስለማይፈልግ በተለያየ በሰዎች አንደበት እየተጠቀመ በሐኪሞች አንደበት እየተጠቀመ ሰዎች መድኃኒትን እንዲለማመዱ ካሉበት የአጋንንት ኮንፊውዥን ካሉበት ዲፕሬሽን በመድኃኒት ትሪት እንዲያደርጉት ከዛ መድኃኒት ላይ ዲፔንደንት እንዲሆኑ በመድኃኒት እንዲታሰሩ እግዚአብሔር ይሰራው። አሁንም ለዚህም መድኃኒቱ ችግራችንን ይዘን ወደ እግዚአብሔር መምጣት ነው። በዚህ ውስጥ ያላችሁ ሰዎች እንኳን ብትኖሩ አጋንንት እዚህ ደረጃ ያደረሳችሁ እንኳን ብትኖሩ ችግራችሁን ወደ እግዚአብሔር ይዛችሁት ነው። ችግራችሁን በጾም በጸሎት ወደ እግዚአብሔር ይዛችሁት ነው። እግዚአብሔር ይነቅለዋል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር የሚራራው ሌላ ለምንድነው? እሱ አልኳችሁኝ ችግራቸውን ኦር ደግሞ መፍትሄ ፍለጋ ወደ እግዚአብሔር ለሚመጡ። ክብር ለኢየሱስ ይሁን። እየጨረስኩኝ ነው። ከዛስ ምን ይሆናል?
እግዚአብሔር ከራራልን በኋላ ምን ይሆናል? እግዚአብሔር ሲራራልን ምን ይሆናል? ምን ይሆናል? አይተን እንጨርሳለን። ክብር ለኢየሱስ ይሁን። እግዚአብሔር ሲራራልን አሁንም የምሄደው ኢሳይያስ ምዕራፍ 30 ነው። እግዚአብሔር ሲራራልን እግዚአብሔር ባስጨነቀን ነገር ላይ እግዚአብሔር ራሱ ይመጣል። ክብር ለኢየሱስ ይሁን። እግዚአብሔር ሲራራልን እግዚአብሔር ዘንበል ሲልልን ባስጨነቀን ባስፈራራን ባስጠበበን ነገር ላይ እግዚአብሔር ራሱ ይመጣል። እንደዚህ ይላል ኢሳይያስ 30:27 እነሆ የእግዚአብሔር ስም ከሚነድ ቁጣ ጥቅጥቅ ካለና ከሚትጎለጎል የጢስ ደመና ጋር ከሩቅ ይመጣል። ከንፈሮቹ ቁጣን የተሞሉ ናቸው፣ ምላሱም የሚባላ እሳት ነው። እስትንፋሱ እንደሚጠራርግ እስከ አንገት እንደሚደርስ የውሃ ሙላት ነው። መንግስታትን በጥፋት ወንፊት ያበጥራቸዋል፣ በህዝቦችም መንጋጋ መንገድ የሚያስት ሉጋም ያስገባል። በሌሊት የተቀደሰ በዓል ስታከብሩ እንደምትዘምሩ ትዘምራላችሁ። ወደ እግዚአብሔር ተራራ ወደ እስራኤል አለት ሰዎች ዋሽንት እየነፉ በደስታ እንደሚወጡ የናንተም ልብ እንዲሁ ሐሴት ያደርጋል። ቁጥር 30 እግዚአብሔር በሚነድ ቁጣና በሚባላ እሳት በወጀብና በነጎድጓድ በበረዶም ድንጋይ ግርማ የተሞላበት ድምጾች ሰዎች እንዲሰሙ አድርጎ ያሰማል፣ ክንዱም ስትወርድ ያሳያቸዋል። ቁጥር 31 የእግዚአብሔር ድምጽ አሶርን ያስደነግጣል፣ በትሩም ይመታቸዋል። ክብር ለኢየሱስ ይሁን። የእግዚአብሔር ድምጽ አሶርን ያስደነግጣል፣ በትሩም ይመታቸዋል። ሲጀመር እስራኤልን ያስጨነቀው ከምድራቸው እንዲፈልሱ ያደረገው ወደ ግብጽ እንዲወርዱ ያደረገው አሶር ነው። ወረዳለና እግዚአብሔር ብትመለሱ ራራላችኋለሁ አለ። ወደ መጨረሻው ላይ እግዚአብሔር ከራራላቸው በኋላ የሚሆነው ምንድነው? እሱ የእግዚአብሔር ድምጽ አሶርን ያስደነግጣል፣ በትሩም ይመታቸዋል። እግዚአብሔር ራሱ ባስጨነቃቸው ነገር ላይ ባስጨነቃቸው በአሶር ላይ እግዚአብሔር ራሱ እኔ ራሴ እመጣለሁ፣ እኔ ራሴ በበትሬ እመታቸዋለሁ ይላቸዋል። ክብር ለኢየሱስ ይሁን። እግዚአብሔር ሲራራልን ቅዱሳን እሱ ራሱ ይመጣና ያስጨነቀንን ነገር በበትሩ ይመታዋል። ክብር ለኢየሱስ ይሁን። የሚገርመው እግዚአብሔር ሲመታው ያስጨነቀንን ነገር እግዚአብሔር ሲመታ እኛ እንዘምራለን፣ እኛ እናመልካለን። ክብር ለኢየሱስ ይሁን። እንደዛ ነው የሚለው። እንደዚህ ይላል ቁጥር 29 በሌሊት በተቀደሰ በዓል ስታከብሩ እንደምትዘምሩ ትዘምራላችሁ። እግዚአብሔር ይመጣል። እግዚአብሔር ሲራራልን ይመጣል፣ ይገለጣል፣ ጠላቶቻችንን ይመታል፣ ያስጨነቀንን ነገር ከላያችን ላይ ይወስዳል፣ ይበቀለዋል ጠላታችንን። እግዚአብሔር ይሄንን ሲያደርግ እኛ እናመልካለን። እግዚአብሔር ይሄንን ሲያደርግ እኛ እንዘምራለን። ክብር ለኢየሱስ ይሁን። እግዚአብሔር ሲራራ እንደዚህ ነው የሚሆነው። እግዚአብሔር ሲራራልን ባስጨነቀን ነገር ላይ ባስፈራራን ነገር ላይ ባስጠበበን ነገር ላይ እግዚአብሔር ራሱ ይመጣና እግዚአብሔር ራሱ ይጋፈጠዋል። ይሄ ሁሉ ሲሆን እኛ እንዘምራለን። ውስጣችን በደስታ የተሞላ ነው። ውስጣችን በድል የተሞላ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ የለም። እንደዚህ ይላል ደግሜ ላንብብላችሁ ቁጥር 31ን የእግዚአብሔር ድምጽ አሶርን ያስደነግጣል፣ በትሩም ይመታቸዋል። ቁጥር 32 እግዚአብሔር የሚያወርድባቸው የቅጣት በትር ሁሉ በከበሮና በበገና ድምጽ የታጀበ ነው። እኛ በከበሮና በበገና እናመልካለን፣ እግዚአብሔር ይመታቸዋል። ክብር ለኢየሱስ ይሁን። ቅዱሳን እግዚአብሔር ይራራልናል። ሊራራልን የሚችል አባት ለልጁ እንደሚራራ የሚራራ አምላክ ነው ያለን። የሚራራልን ስንመለስ ነው። የሚራራልን መፍትሄን ከእግዚአብሔር ስንጠይቅ ነው። ለችግራችን መፍትሄ ችግራችንን ይዘን እግዚአብሔር ፊት ስንቆም ነው፣ ስንመጣ ነው። የሚራራልን እግዚአብሔርን ስንጠብቀው ነው። በእግሩ ስር ሆነን ስንጠብቀው፣ እያገለገልን ስንጠብቀው፣ እያመለክን ስንጠብቀው፣ ተማምነን ስንጠብቀው ነው የሚራራልን። ከራራልን በኋላ ግን እግዚአብሔር በቁጣ በጠላቶቻችን ላይ ይመጣል፣ ባስጨነቀን ነገር ላይ ይመጣል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የሚራራ አምላክ ስላለን፣ የሚወድ አምላክ ስላለን
ሮጦ የሚያቅፈን ሃሌሉያ የሚስመን ልብሳችንን የሚቀይር ጫማን የሚያደርግልን ለጃችን ቀለበትን የሚያደርግ ክብር ለኢየሱስ ይሁን ጸልየን እንጨርሳለን ሃሌሉያ